ሌላው ደግሞ በዝርዝር የምንመለከተው እንግዲህ ባሳለፍነው ሳምንት በአጫጭር መረጃችን ላይ ያስነበብናችሁ ነበረ። እንግዲህ በኢትዮጵያ የውጭ ቦንድ ሽያጭ መነቃቃት ማሳየቱን ብሉምበርግ ዘግቧል። በኢትዮጵያ የቦንድ ገበያ መሻሻል ያሳየው በሀገሪቱ ላለፉት 15 ወራት የዘለቀው አለመረጋጋት አሁን ላይ መረጋጋት ማሳየቱን ተከትሎ መሆኑን ብሉምበርግ መዘገቡን የሚገልጽ መረጃ ነበር እንግዲህ ባሳለፍነው ሳምንት ወደ እናንተ ያደረስን። ስለዚህ ዛሬ ላይ ደግሞ ባለሙያ ጋብዘን እዚሁ ስቱዲዮ ቆይታ እናደርጋለን። አብራችሁ ነው አቶ ዘመዴነህ ንጋቱ ይባላሉ። የምጣኔ ሀብት ባለሙያና ኢንቨስተር ናቸው። ስለዚህ ከሳቸው ጋር ቆይታ እናደርጋለን ማለት ነው። እንኳን ደህና መጣህ። አመሰግናለሁ። እንግዲህ ቀደም ሲል በትዊተርም መረጃ አካፍለው ነበርና በመጀመሪያ ግን የውጭ ቦንድ ማለት በራሱ ምንድነው የሚለውን እናንሳና እንቀጥላለን። በመጀመሪያ እዚህ እንድገኝ ስለጋበዛችሁኝ አመሰግናለሁ። እሺ፣ እንዳልሽው ስለ ቦንድ አሁን ያለፉ 2-3 ሳምንት ብዙ የሚያነጋግር ነበርና ቦንድ ሽያጭ ማለት በተለይ ኢትዮጵያን በተመለከተ በዓለም ደረጃ ምንድነው የሚለውን ባጭሩ ማስረዳት ያስፈልጋል። እንግዲህ አገሮች የሶቨሪን ቦንድ ወይም በራሳቸው ጋራንቲ እንደ ሀገር ለኢንቨስተሮች ኢሹ የሚያደርጓቸው ብድር ማለት ነው። ቦንድ ማለት እንግዲህ ስትበደሪ ከኢንቨስትመንት ኮሚኒቲ መበደር ማለት ነው። እና የአሜሪካ መንግስት የሚበደራ ዓለም ውስጥ ያሉ መንግስቶች በሙሉ በየቀኑ፣ በየሳምንቱ፣ በየወሩ አዳዲስ ቦንዶች ኢሹ ያደርጋሉ። ከዚህ በፊት ረዝም ብሎ ጊዜ ደግሞ አውትስታንዲንግ የነበረውን መልሶ ይገዙና ሪታየር ያደርጉታል ወይ ማቹር ያደርጋል። ይሄ ኖርማል ነገር ነው። ዓለም ውስጥ የቦንድ ትሬዲንግ ሲስተም አለ። እንግዲህ አንዱን ከሌላው የሚለየው ብዙ ምክንያቶች አሉ። እንደ አሜሪካ ነገር ሀብታም የሆነ ሀገር በቀላሉ በትንሽ ኢንትረስት ሬት በጣም ትልልቅ አማውንት በየሁለት ሳምንቱ ይበደራሉ። እነሱ ሲበደሩ ኤቭሪ ቱ ዊክስ 50 ቢሊዮን፣ 70 ቢሊዮን፣ 100 ቢሊዮን ዶላር ይበደራሉ። ዩሮፕም ያሉ ሀገሮች እዚያም ደረጃ ባይሆን እንግዲህ ወደ ኢትዮጵያ፣ ወደ አፍሪካ በምንመጣበት ጊዜ ኢሹ የሚደረገው በአመት አንዴ፣ በሁለት፣ በሶስት፣ በአራት፣ አምስት አመት አንዴ ወለድም ኢንትረስቱም ደግሞ አሜሪካኖች ከሚከፍሉት በጣም ከፍተኛ ደረጃ ነው አፍሪካ ሀገሮች የሚከፍሉት። የሪስክ ፕሪሰፕሽን ስለ ባጭሩ ግን ቦንድ ማለት መበደር ማለት ነው። ኦኬ፣ አንድ አገር ኩባንያዎችም ያደርጋሉ ባይ ዘ ወይ፣ ግን ዛሬ ስለ ሶቨሬን ወይም ስለ ሀገሮች ነው የምናወራው። እና ብድር ከኢንቨስትመንት ኮሚኒቲው የዓለም ገበያ ውስጥ የግሎባል ካፒታል ማርኬት ውስጥ ገብቶ ገንዘብ መበደር ማለት ነው። በአጭሩ እንግዲህ ይሄ ነው የሚያስረዳው። የተለያዩ አይነት ቦንዶች አሉ፣ ግን ኮንሰፕቱ ቤሲክ ኮንሰፕቱ ይሄ ነው፣ መበደር። ጥሩ። እንግዲህ ብሉምበርግ ሲያስነብብ ላለፉት 15 ወራት አካባቢ እንግዲህ ኢትዮጵያ የቆየችበት ሁኔታ ይታወቃል እና በዚህ ሁኔታ ውስጥ ሆና ግን ከፍተኛ መነቃቃት ነው የታየበት የሚል ዘገባ ይዞ ወጥቷል እና እንደው በዚህ ወቅት እንዲህ አይነት መነቃቃት መምጣት ውስጥ ምንድን ነው መነሻው? በምን ያህል ደረጃ ነው ውስጥ ደግሞ ሽያጩ ከፍ ብሏል ሲባል በምን ያህል ደረጃ ነው? ባጭሩ ለማስረዳት ብሉምበርግም የጻፈው አንድ ስፔሲፊክ የሆነ ቦንድ ነው፣ ዩሮ ቦንድ ይባላል። ኢትዮጵያ በ2015 በ10 ዓመት ማቹር የሚያደርግ 1 ቢሊዮን ዶላር ዩሮ ቦንድ ኢሹ አድርጋ ነበር እንደ ሀገር ሶቨሬን ዴት። ኢሹ ቦንዱ ያኔ ለገበያ ሲቀርብ 6.6% ነው ይከፍላል ተብሎ ገበያ ወጣው። ላለፉት እንግዲህ ያ 6.6% የሀገሪቱን የመክፈል አቅም ሪስክ ሪፍሌክት የሚያደርግ ነው በጊዜው ኢሹ ሲደረግ። ዛሬ አሁን እንግዲህ 7 ዓመቱ ነው፣ 2025 ነው ማቸር የሚያደርገው፣ ዛሬ 22 ነን። 3 ዓመት ቀርቶታል። የዛሬ 7 ዓመት ኢሹ ሲደረግ ግን 2015 ላይ እንደ አውሮፓውያን አቆጣጠር ማለት ነው፣ ኤግዛክትሊ 2015 ማለት ነው፣ የኢትዮጵያ ሪስክን ሪፍሌክት የሚያደርግ ወለድ ነው 6.6%። ናው ለኮምፓሪሰን ያህል የአሜሪካን ትሬዥሪ ቦንድ ትሬዥሪ ቢል የዩስ ገቨርንመንት ሲሚላር የሆነው ግን ሾርት ተርም የ10 የ30 ዓመት በምናይበት ጊዜ እነሱ 1% 1.9% ነው የሚከፍሉ። የኢትዮጵያ 6 ያኔ ሜዥር አድርገን ደግሞ 6 ማለት ከአሜሪካ 5.5% ጨምራን የከፈል ወዘን ባድ በጣም አክቹዋሊ ጥሩ ነበር ማለት ነው። አሁን ላልሽኝ ነው ግን ብሉምበርግ በቀደም ሲጽፍ ብዙ ያነጋገረው ነገር ምንድን ነው እንዳልሽው ያለፉት 15 ወራት ኢትዮጵያ ውስጥ ቦንዱ ባይ ዘ ወይ መጀመሪያ ኢሹ ስታደርግ የነበረው ኢንትረስት ሬት በየቀኑ ፍላክቹዌት ያደርጋል። ምክንያቱም በየቀኑ ይገዛል ይሸጣል። የቦንድ ማርኬት አለ ዓለም ውስጥ ኢንቨስተሮች ይገዙታል ይሸጡታል።
በየቀኑ ያለውን ሪስክ ሪፍሌክት ያደርጋል ወለዱ ማለት ነው። ኦኬ 6.6 ቷ እንዳለች ሆኖ የምትገዥበት ዋጋ ሲሸጥ ፓር ቫልዩ የሚባል ነገር አለ። ሶ አንድ ቦንድ በአንድ ሺህ ከተሸጠ 6.6% አስሩ ነው ማከሽ እስከ 10ኛው አመት ላይ ማቾ ሲያረግ አንድ ሺህ ይመለስልሻል። በዛ ጊዜ ውስጥ ደግሞ 6.6 አለ። ቦንድ ግን እንደ ስቶክ ነው ይገዛል ይሸጣል። ስለዚህ በየቀኑ ሪስክ ሪፍሌክት ያደርጋል እና ያለፈው 15 ወር የኢትዮጵያን ሪስክ ያው elevated by global rating agencies are hidden by the way bondum le han risky no yemilon beye 3 toru beye 6 toru yemetu evaluate miyarugu company chalu 3 credit rating agencies bala standard and poors fitch na moodys bala betam dominant nenya na 3 and 4ተኛ alle tinish no enessu metto rate yaregallu yagaritun uneta yayu na yenessu rating le investoru determining factor ነው ምን ያህል ክፍል በምን ልግዛው በምሸጥ አው ሶ ቦንዱ በ6.6 ቢሆን የተሸጠው ባለፉት 13 14 ወር ግን ኢንቨስተሮቹ ነኝ ሬቲንግ ኤጀንሲ በሚሰጡት ሜሴጅ መሰረት ሬቲንግ መሰረት ይልድ ከ6 በላይ ነው መክፈል የጀመረው ለመግዛት አንቺ ደግሞ ለመሸጥ ስትፈልጊ ኢንቨስተሮቹ እስከ 11 እስከ 12 ኢንፋክት አንድ ሰሞን 14 ተኩል ደርሶም ነበር። ኦኬ ኦኬ አሚስ ይዘሹ ከሆነ ቦንዱን በዲስካውንት ትሸጫለሽ ማለት ነው። በጣም ኤሌቬትድ የሆነ ሪስክ ነበር ማለት ነው። ይሄ እንግዲህ እስከ ኖቬምበር ድረስ ነው። ኖቬምበር ላይ ኖቬምበር መጨረሻ ላይ የአገሪቱ ያለው ኮንፍሊክት ሪዞልቭ የተደረገ መጣ ተብሎ በብዙ ያው በማስ ሚዲያም ሲወራ ሁኔታውንም ሲያውቁ ኢንቨስተሮች አሁን ደግሞ የለም ሪስኩ በጣም ቀንሷል። ይሄን ነው ማስረዳት የሚያስፈልገው ምክንያቱም ወደ ላይ ወጣ ወደ ታች ወጣ ሲባል ምኑ ነው የሚወጣው ማለት ለሪስክ ፕሪሚየም ኢንቨስተሮች ይጠይቁት የነበረው በጣም ቀነሰ ማለት ነው። ይሄ ነው this is the basic concept ያ ቢሊዮን ዶላር እንዳለ ነው ዩሮ ቦንዱ ፕሪንሲፓል አማውንቱ እንዳለ ነው በ25 ፉል አማውንት መልሶ ይከፈላል። እዛ እስኪደርስ ግን ትሬድ የሚያደርጉት ሪስክ ሴንቲመንት እየታየ ያለም የኢንትረስት ሬት እየታየ አይሽ ለምሳሌ የአሜሪካን ኢንትረስት ሬት ዛሬ 1.5% ከሆነ አሁን የአሜሪካን ኢንትረስት ሬት እየጨመረ ስለመጣ እንዴ ያኛውን ብገዛ ይሻለኛል የሚልበት ሶ ብዙ ኮምፖነንት አሉ። የግሎባል ኢንትረስት ሬት ማርኬት ምንድነው? ሁለተኛ ነገር የሀገሪቱ ሲቹዌሽን ምንድነው ብለው ያጋጠሙ ነው። ግን ዋናው ያለውን ሁኔታ አይተው የለምን ይሄ ሪስኪ ቦንድ እንደገዛ ከፈለጋችሁ ሃይር ይል ፈልጋለሁ እስከ 13 እስከ 14% ከፈሉኝ ከፈሉኝ አንግሪ ፓር ቫልዩን ዲስካውንት ያደረጉ ስለመጡ ማለት ነው። ናው እንዳልኩሽ አሁን ኢንቨስተር ሴንቲመንት በጣም ፖዚቲቭሊ ወደ ኢትዮጵያ መጥቷል ማለት ነው። ወደ ኔጌቲቭ ሄዶ ነበር ኦኬ እስከ ኖቬምበር ድረስ ያው በመናቆም ከያን ነው አለ። ከዛ በኋላ ግን ሁኔታው በጣም እየተሻሻለ መጣ። ግሎባል ማስ ሚዲያም ያው ሪፖርት ማድረግ አለበት ፋክት እሱን ማድረግ ሲጀምሩ ኢንቨስተሩም ኮንፊደንሱ በጣም ሪጌን ማድረግ ሲጀምር ያ ይልዱ ይከፍል የነበር መከፈል ኢንቨስተር ክፈሉኝ የሚለው ለሪስክ ፕሪሚየሙን ኢንክሉድ የሚለው በጣም የቀነሰ ለመጣ ብሉምበርግ የሚጻፈው the best performing emerging market bond ብሎ ነው የጻፈው ነው ነው ጥሩ እንግዲህ በ2025 ነው የመጨረሻም የሆነው ነው እንግዲህ 3 አመት ይቀራዋል ማለት ነው። ስለዚህ ኢትዮጵያ ዲፎልት እንዳታደርግ ምን መደረግ አለበት? ምን አይነት ነገሮች ላይ ነው ዝግጅት መደረግ ያለበት? በጣም ጥሩ ጥያቄ ነው። ስለ ቀደም የተነጋገርነው ስለ ዩሮ ቦንድ ነው። አንድ ዩሮ ቦንድ እና ኢትዮጵያ ላይ አፍሪካ ሀገሮች ከኬንያ አሁን በየአመቱ በየሁለት አመቱ ዩሮ ቦንድ ይሻራል። ኢትዮጵያን ላይ ነው ይሻራል። ከሱ በተጨማሪ ግን የኢትዮጵያ ትልቁ የውጭ ብድር ያለባት ይሄ ማልቲላተራል ከሚባሉ ድርጅቶች ከአይኤምኤፍ፣ ወርልድ ባንክ፣ አፍሪካ ዲቨሎፕመንት ባንክ ያሉ ከዛ government to government ብዙ የተበደረቻለ። ሶ እቺ እንደውም ቁና ለመናገር 1 ቢሊዮን ነው። ብዙ ኖይዝ የምታመጣው ነገር 1 ቢሊዮን ነች። ኦኬ ግን private investors ሎን ያዙ they make a lot of noise Wall Street ላይ እንጫጫሉ። actually ለኢትዮጵያ ትልቁ material impact የሚኖረው እንዳልሽው ወደ 28 30 ቢሊዮን ዶላሩ ገደማው እሱን ማኔጅ ማድረግ ነው። ወደ ፍም የሚገነ አንዱ ማኔጅ ማድረግ ማለት ምንድን ነው? ለምሳሌ አሁን ኮቪድ ሲመታ ዓለምን ነኝ 73 least developing countries LDCs ለሚባሉት
የጂ20 ሀገሮች ተሰባሰቡና እንርዳቸው። ከዛው እስከ 73ቱ አንዱ ኢትዮጵያ ነች። ብድራቸውን ኮቪድ ባለበት ጊዜ መከፈል ይከብዳቸዋል። ስለዚህ የሚከፍሉበትን ጊዜ እናራዝም ተብሎ በ2020 ለምሳሌ ለIMF World Bank ለEuropean Union ለUS government ይከፈሉ የነበሩ ብድሮች በሙሉ እንዲራዘሙ ተደረገ። የመከፈያ ጊዜያቸው 2020 ላይ ኮቪድ አሁን ላይ ሊመጣ ነው። እሱ የተራዘመ የተራዘመጣና የመራዘሚያው ጊዜ አሁን ዲሴምበር ላይ ኤክስፓየር አደረገ ዲሴምበር 2021 ኦኬ። አሁን you know ሌላ የሚደረገ ኢትዮጵያ ግን ለየት ባለ መንገድ in addition to that ያንን ጠይቃ እዛ ውስጥ ከ73 ቱ አንዱ ሀገር ላይ ከሱ ግን በተጨማሪ ቀደም ብላም የጀመረችው ፕሮሰስ ነበረ። ከሶስታም ሪፎርሙ ሲጀመር ይሄ ሆም ግሮን ኢኮኖሚክ ሪፎርም የሚባለው በተጀመረ ጊዜ አንዱ ትኩረት የተሰጠው debt sustainability ወይም የብድር ጫና የሚለውን አድሬስ ማድረግ አለባት። ኢኮኖሚው እንዲያድግ sustainably እንዲያድግ በ9% እናድግ ከሆነ የብድር ጫናውን ኢሹ አድሬስ መደረግ አለበት ብሎ ኢትዮጵያ ኦሬዲ እንደምታውቁ ኒያ ሪሜምበር ፕራይም ሚኒስተር አብይ የመጀመሪያ ቻይና ሄዱ ጊዜ አንዱ ይዘውት የመጡት ኔጎሼት አድርገው ሰክሰስፉል የመጡት ምንድነው የምድር ባቡር ብድር ይሄ አዲስ የተሰራ 4 ቢሊዮን ምናምን ሪኔጎሼት አድርገው የሚከፈልበት ጊዜ አይ ቢሊቭ ወደ እስከ 20 ነው 30 አመት ነው 20 አመት መሰለኝ እስከ 30 አመት ኤክስቴንድ እንዲደረግ ተደረገ። ኢትዮጵያ እንዳልኩሽ ኦሬዲ ጀምራ ነበር። ይሄ ኢቭን ኮቪድ ከመምጣቱ በፊት ይሄ የጂ20 ሪኔጎሼሽን ምናምን ብድር ኤክስቴንድ ከመጀመሩ በፊት ኢትዮጵያ ትኩረት ሰጥታ ነበር። ይሄ ባለበት ጊዜ ኮቪድ መጣ ይሄ ያልኩሽ መጣ። ኢን አዲሽን ቱ ዳት እንግዲህ አሁን እንደ ኢትዮጵያ ሆሊስቲክሊ ያለንን እዳ ሁሉ በተለይ ከቻይና ከሌት ባይላተራል ኮን ኦርጋናይዜሽን ጋር ያለንን እንደ ፓኬጅ ነውና ሪኔጎሼት ይደረግ ዴት ሪፕሮፋይሊንግ ይባላል። ኦኬ ማለት ለምሳሌ ከአምስት አመት በኋላ መክፈል የነበረብን የ10 አመት ወይ ከ20 ከ30 እንዲራዘምልን ያለውን ሁኔታ ነባራዊ ሁኔታ በማየት ብሎ ኦሬዲ ተጀምሯል። ጦርነቱ አሁን በቅርቡ ጊዜ ይሄ እንግዲህ ሪኔጎሼት የሚደረግ ፓሪስ ክለብ ይባላል። አይ ዶንት ዲዝ አር ቴክኒካሊ ኦን አግሪመንት አገን ምናልባት ለኦዲየንሱ ለማስረዳት ያህል አሁን ፓሪስ ክለብ የሚባለው ጉዳዩን ይዞታል። የክሬዲተርስ የአበዳሪዎች ኮሚቴ ተቋቁሟል። ኮቼሮቹ ቻይናና ፈረንሳይ ናቸው። ቻይና መግባቱ ትልቅ ትርጉም አለው። ምክንያቱም the biggest ትልቁ የኢትዮጵያ አበዳሪ ቻይና ነች። ኦኬ እና የአይኤምኤፍ ወርልድ ባንክን ካወጣሽ በኋላ ዋናው ትልቁ ሲንግል ላርጀስት አበዳሪ ለኢትዮጵያ ቻይና ስለሆነ እዛ ውስጥ ከፈረንሳዮቹ ጋር ኮቼር ሆኖ ሌሎቹን ክሬዲተሮቹ አሰባስበው እንግዲህ አሁን ፕሮሰስ ስራ ተጀምሯል። በእኔ ግምት በዚህ አመት ውስጥ በ22 2022 ላይ ጥሩ ሰክሰስፉል ሪኔጎሼሽን ሪፕሮፋይሊንግ ተደርጎ ኢትዮጵያ የእድገት ፎከሱ ላይ እንድትገባ ታደርጋለች። ቅድም እንዳልኩሽ ነው ግን በጣም ብዙ በጣም ዎል ስትሪት ላይ ኒውዮርክ ታይምስ ላይ የምታየው ግን ያችን 1 ቢሊዮን ዩሮ ቦንድ ፕራይቬት አበዳሪዎች ስለሆኑ የያዙት እሱ የፓሪስ ክለብ ኔጎሼሽንስ እንዳይገባ ይላሉ። እኛ ምን አገባን እኛ ፕራይቬት ነን እናንተ መንግስት ለመንግስት ይላሉ። I'm not sure if your position mind hona eh bon gnu nasun masgebachualo I mean the risk was done no invest yadaragut they were not the American bond aidellem egezu ya Africa ya emerging market bonds gezu risk indalna mawaq yasfelgal gin at the same time gin long term diadig emichil emiadig economy silo hona irgitenya nen private investorochu አሁን ብዙ የጮሁ ነው እንዳይገባብን እኛ ከሱ ውስጥ እንዳንካተት እኛን ዝም ብላችሁ ከፈሉ የራሳችሁን የሚሉት ነገር አለ። perhaps 1 ቢሊዮን ብቻ ስለሆነ carve out ተደርጎ እነሱን ሙሉ በሙሉ ከፈሉ መስጋት ይቻላል። እንዳልኩ ትልቁ አማውንት ያለው ከነ ቻይና ከዩኤስ ዩሮፕ ምናምን ጋር ስለሆነ እሱን ሰክሰስፉሊ ኮንክሉድ ማድረጉ እንደውም ትልቅ ትርጉም አለው። ከ1 ቢሊዮን ነው 1 ቢሊዮን ኩፖኑ በአመት የሚከፈለው 66 ሚሊዮን ነች። አም ሶሪ በጣም ትንሽ ብር ነው። ስለዚህ እኛ ለኢትዮጵያ የሚያሳስብ አይደለም። 66ቱን የከፈለች በየአመቱ እስከ 2025 መቀጠል ትችላለች። ኢትዮጵያ ይቀጥላል የሚላኝ እኔ ብሆን ኔጎሼተር ብሆን አይ ዶንት ኖ እንግዲህ ገንዘብ ሚኒስትር በጣም ኮምፒተንት የሆኑ ሰዎች አሏቸው። መንግስትም ብዙ ያየው ነገር ስለሆነ ምን እንዳሰቡ ባላውቅም እኔ ብሆን ብቻ 1 ቢሊዮን አትቀጥል ኩፖኑን ልክፈል። ይሄኛው ግን ትልቁ ከትልሉ የተበደነው ሰክሰስፉል ሪኒጎ እሱ ራሱ ለኢንቨስተር ኮንፊደንስ ሜሴጅ ይልካል። ኢትዮጵያ ያላትን የብድር ጫና ሪዞልቭ አድርጋለች የሚለው ይዘጋል ማለት ነው። እና ለኢኮኖሚ ምድገቱ አንዱ ሪዞልቭ መደረግ ያለበትም እየተደረገ ነው የሚል እምነት አለኝ። የብድር ጫና ነው ማለት ነው። ስለዚህ there is no way በምንም አይነት ኢትዮጵያ ዲፎልት አታደርግም።
ላበደረም ዛሬ የብድር ዲስካሽን ስለሆነ ወደፊትም እንግዲህ የመክፈል አቅሟ እየጨመረ ይሄዳል። ኤክስፖርት ባይ ዘ ዌይ አንደኛው ኮመን መሰለሽ እዚ ላይ እንደው ባጭር ለማስረዳት ዴት ቱ ጂዲፒ ሰስቴይነብል ነው አሁንም እኮ ኢትዮጵያ ግን ዴት ሰርቪሲንግ በምንድን ነው በዶላር ነው እሱ ነው ቻሌንጅ ሆና ያሽ እንጂ ዴት ቱ ጂዲፒ ኢትዮጵያ ማኔጀብል ነው አይ ቲንክ ሚዲየም ሞዴሬት እየገባ ነው ሃይ ገብቶ ነበር ሃይ ሪስክ ደረጃ ደርሳ አሁን ሞዴሬት በተያዘው አቅድ ከተቀጠለ in the next 2 years 3 years low risk ውስጥ የሚገባበት ጊዜ አለ however yes debt servicing challenge on ብን ኤክስፖርታችን መጨመር አለብን በዶላር ነው አሁን በዶላር በዩሮ በፓውንድ በዩዋን በቻይኒዝ ዩዋን ነው የምትፈልገውና እሱ ደግሞ ከኤክስፖርት ነው እኛ ማተም አንችልም እንደ አሜሪካን ስንፈልግ you know treasury ሄዶ ዶላር ዛሬ ላትም ምንበል ማለት ስለዚህ እሱንም ትኩረት ስለብድር ስናወራ የዶላር ጀነሬት የዩሮ ጀነሬት ማርክ አቅማችንን ማይተን ሰርቪስ የምናደርገው ስለሆነ እሱ ማጠናከር አለብን ጥሩ አቅጣጫ ይዟል አሁን ቡና ይተሽዋል በ6 ወር ውስጥ ወደ 600 ሚሊዮን አኒዋላይዝ ብናደርገው ቢሊየን 2 ማለት ነው ሌሎችም ጎልድም እንደዚህ እሱን የአግሪካልቸር ፕሮዳክሽን ሁሉ ከጨመረን ደን የዴት ሰርቪስ ካፓሲቲያችን ስለሚጨምር ለወደፊቱ ብዙ አሰም አበዳሪዎቹም ይሄን ሜዥር ማድረግ ይችላሉና ለዚህ ነው ለጠይቅ ዲፎልት እንዳታደርግ ነው እኔ ዶም ዲፎልት ሚለውን ቃል ማለት ተጠቀመ ሰርቪስ የማድረግ ካፓሲቲው እየጨመረ ስለሚሄድ እቺን ጊዜ እንደማሳለፍ ያስፈልጋል ለማለት እና መሰግናለን አቶ ዘመዴነ ባለሙያን ጋብዛለን ብለን ስለነበረን ነው ባለሙያ እዚህ ስቱዲዮ የጋበዝነው ቀጣይ ሌላ በዝርዝር የምናየው የቢዝነስ መረጃችን ይኖራል አብራችሁ ነው